የእናት ፓርቲ የመኢአድና የኢሃፓ ተወካዮች መግለጫ ለመስጠት ጋዜጠኞችን የጠሩት ሰሞኑን ይፋ በተደረገው የአዲስ አበባና የኦሮሚያ ወሰን ጉዳይ ቢሆንም የአገረሸውን የሰሜን ጦርነት አስመልክቶ አቋማቸውን እንዲናገሩ በጋዜጠኞች ተጠይቀው ነበር። ችግሩ መፈታት ያለበት በሰላም ብቻ ነው ብለዋል። በሰሜኑ የአገሪቱ ክፍል የታየው ሰሞኑን የሚሰማው የጦርነት አታሞ በእውነት ለኢትዮጵያ ይገባታል ወይ ብለንም እናስባለን። ኢትዮጵያ ከበቂ በላይ ችግሮች አሉባት። ጦርነት ሲጀመርበት ደግሞ ምን ሊሆን እንደሚችልም ሁላችንም እንረዳዋለን። የሰሜንና የደቡብ የሚለው ጦርነት ሳይሆን የትግራይ ህዝብ ህዝባችን ነው። በሁለቱ መካከል የሚደረገው ወይም ደግሞ በዛኛው ወገንና በዚህኛው ወገን የሚካሄደው ጦርነት የህዝብን ህይወት ነው የሚቀጥፈው። የንብረት መውደም ብቻ አይደለም፣ ውድ የሰው ህይወት ነው የሚቀጥፈው ያለው። ጦርነቱ እንዳይቀጥል ካላቆም ነው አሁንም ችግሩ ይበረታብናልና ፓርቲዎች መንግስትንም የምንመክረው ነገር የሰላሙን መንገድ የሰላሙን ጎዳና እስከ መጨረሻው ድረስ መሄድ አለብን። እስከ መጨረሻው ድረስ የሰላሙ መንገድ እንዲጠናቀቅም በሰላም ችግራችን ለመፍታት መንግስትንም የዓለምንም ማህበረሰብ ኢትዮጵያውያንን የትግራይ ተወላጆችንም የትግራይንም ህዝብ አደራ እንላለን። ጦርነቱ ቆሟል በተባለበት ጊዜም ቢሆን በሁለቱም በኩል የፕሮፓጋንዳ ጦርነት ተጋግሎ እንደነበር የፓርቲዎቹ ተጠሪዎች አስታውሰዋል። ጦርነቱ እንደኛ እምነት ከተጀመረ የቆመበት ጊዜ የለም። ጦርነቱ እንደቀጠለ ነው ያለው። ምናልባት የአውደ ውጊያ ውሎች የተወሰነ የጥይት ድምፅና ሞት ቀንሶ ጋፕ ብሎ ቆይቶ ሊሆን ይችላል። ነገር ግን ጦርነቱ በአቅም መዳከም ምክንያት ከመንግስትም ከወዲያኛውም ወገን ያለው ኃይል ሲያደርግ የነበረው መልሶ መቋቋም ነው። በሰው ኃይልና በትጥቅ ሲጠናከርና የሰው ኃይል ሲያሰለጥን የነበረበት ጊዜ ነበር በመሀል የነበረው እንጂ ጦርነቱ አልቆም። ከፍተኛ የሆነ የፕሮፓጋንዳ ጦርነት ነበረ። ጦርነቱ እንዳይደረግ የምንችለውን በመግለጫም በደብዳቤም የምንችለውን አድርገን ነበር፣ ግን አልሆነ። ይሁንና ጦርነቱ ተጀምሯል። አሁንም እንዲፈታ የምንፈልገው በተቻለ መጠን በሰላም ቢፈታ የሁላችንም ፍላጎት ነው የሚሆነው። በኢትዮጵያ መንግስትና በህወሓት መካከል የተጀመረው የሰላም ውይይት አካታች አልነበረም ያሉት የፓርቲዎቹ ተወካዮች የሚመለከታቸውን ሁሉ እንዲያሳትፍ ሲወተውቱ እንደነበረ ገልጿል። አሁንም የሚያዋጣው ውይይት ብቻ ነው ብለዋል። ድርድሩ እንዲካሄድ እኛ መንግስትንም ስንገፋን የቆየ ነው፣ በመግለጫዎቻችንም ጭምር። ግን ድርድሩ የተሄደበት መንገድ የራሱ የሆነ ደግሞ ችግር እንዳለበትም እናምናለን። ገዢው ፓርቲ ብቻ መደራደር አለበት የሚል እምነት የለንም እኛ በአቋም ደረጃ። በዛ በኩል ያለውም ህወሓት መደራደር እንደሌለበት ሁሉ ብቻው ህወሓት ብቻ ሳይሆን መደራደር ያለበት የትግራይን ህዝብ ሊወክሉ የሚችሉ የፖለቲካ ፓርቲዎችም፣ ሲቪክ ተቋማትም፣ ምሁራንም መሳተፍ እንዳለባቸው ሁሉ በዚህኛውም በኩል ደግሞ የፌዴራል መንግስቱ ብቻ ወይም ብልጽግና ብቻ ሳይሆን መደራደር ያለበት ትክክለኛ ኢንትረስት ያላቸው የህዝብን ጥቅም ሊያስጠብቁ የሚችሉ ወገኖች ሁሉ መሳተፍ አለባቸው የሚል ግልጽ አቋማችንን ተናግረናል። አሁንም ቢሆን ይሄኛውን አማራጭ ተጠቅመው ነገሮች የሚቋጩበት መንገድ ካለ ይህን አማራጭ መጠቀም ብቸኛው አማራጭ ነው። ለውጊያው ማገርሸት የኢትዮጵያ መንግስትና ህወሓት እርስ በራሳቸው ሲወነጃጀሉ ይሰማሉ። የተባበሩት መንግስታት ድርጅት፣ ዩናይትድ ስቴትስ፣ የአፍሪካ ህብረት፣ የአውሮፓ ህብረትና ኢጋድ የጦርነቱ መቀስቀስ እንዳሳሰባቸው ገልጸዋል። የኢትዮጵያ መንግስትና ህወሓት ጦርነቱን አቁመው እንዲወያዩም ጠይቋል። የፓርቲዎቹ ተጠሪዎች በአዲስ አበባና በኦሮሚያ ወሰን ጉዳይ ላይ የሰጡት መግለጫ ከነገ በስቲያ እሁድ ከሌሎች አስተያየቶችና ትንታኔዎች ጋር ይቀርባል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።